ዛሬ ቅዳሜ ነው ስራም ስለሌለ ከባለቤቴ ጋር ፊልም ያያየን መንበላውን የድንች ጥብስ ላሳያችሁ ድንቹን በጣም በቀጫጭኑ ነው መከተፈው ይሄን የድንች ጥብስ ከሌሎች ምግቦች ጋር እንደማባያ ከጎን አርጋችሁ ማቅረብ ትችላላችሁ ውሃ ውስጥ ጨውና አጨቶ አርገን ድንቹን እንቀቅላለን ድንቹ ቶሎ ስለሚበስል ገንፈል አርገን ብቻ እናወጣዋለን ድንቹ ከበሰለ በኋላ ዘይት በደንብ አግለን እንጠብሰዋለን ድንቹ እስኪደርስ ድረስ የማባያ ስልሳችንን አዘጋጅ ሶይ ሶስ ኬቻፕ ፓፕሪካ የነጭሽንኩርት ዱቄት እና ዳጣ ቆንዶ በርበሬ ይህን ዳጣ ከአርባ ምንጭ ነው የመጣልኝ ነገር ግን እናንተ ቃሪያ በደንብ ከትፋችሁ መጠቀም ትችላላችሁ ድንቹ ቪዲዮ ላይ እንደምትመለከቱት ድርቅ ብሎ ሲጠበስ እናወጣዋለን ድንቹ ሳይበርድ ፓፕሪካ የነጭ ሽንኩርት ዱቄት እና ጨው አድርገን በደንብ እንቀላቀለዋለን አሁን ድንች ጥብሳችን ዝግጁ ሆነ ማለት ነው መልካም የረፍት ቀን ይሁንላችሁ ሌላ ተጨማሪ እንድሰራላችሁ የምትፈልጉት ካለ አስተያየት መስጫው ላይ ጻፉልኝ